በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ለመረምር የሚሆን ቋንቋ ነው። ለጥናት የሚሆን ቋንቋ ነው። በብዛት ሀብት ያለው ቋንቋ ነው። ሰላም ጤና ይስጥልኝ። ከአውደ ጥናት ዘግእዝ ነው። እኔም መምህር መላኩ እባላለሁ። የአውደ ጥናት መስራችና የአውደ ጥናት ዘግእዝ አስተማሪ ነኝ። አውደ ጥናት ዘግእዝ በኢንተርኔቱ ዓለም የግእዝን ቋንቋ በሚታይ በሚሰማና በሚነበብ ዘመናዊ የማስተማር ዘዴ የሚያስተምር ብቸኛው ድረገጽ ነው። በመሆኑም ዛሬ በአውደ ጥናት ዝግእስም ታሪካችን በቋንቋችን በሚል ርዕስ መልእክት ይኖረኛል። ልዑል አምላክ ማስተዋሉን ያድለን። መልካም ጊዜ። ታሪካችን በቋንቋችን። የቋንቋ ምሁራን ስለ ቋንቋ ሲጽፉ ቋንቋ መግባቢያ፣ የሐሳብ መለዋወጫ፣ መግለጫ፣ በአጠቃላይ ፍጡራን እርስ በርስ የሚግባቡበት መሳሪያ እንደሆነ ይናገራሉ። ከዚሁ አባባል ሳንወጣ ቋንቋ የፍጡራን አንደበት ነው። አንደበት ደግሞ ማንኛውንም መልእክት ማስተላለፊያ መሳሪያ ነው። ታሪክ፣ ባህል፣ እምነት፣ በጠቅላላ የሥነ ፍጥረት ግኝት፣ ልምድ፣ እድገትና እንቅስቃሴ ሁሉ በታሪክ ተቀርጾ በሕያውነት ለቀጣዩ ትውልድ የሚተላለፈው በፊደል ወይንም በምልክት በተቀረጸ በተቀነባበረ የሥነ ጽሑፍ ወይንም የቃል ትረካ ነው። ስለዚህ ቋንቋ የማይቋረጥ የሐሳብ፣ የታሪክ፣ የተግባርም መተላለፊያ መስመር ነው። የማንኛውም መንፈሳዊም ሆነ ሥጋዊ ጥበብ ማንቀሳቀሻ መሳሪያ ነው። በመሆኑም እያንዳንዱ ኅብረተሰብ የራሱን ታሪክ፣ ባህል፣ እምነትና በአጠቃላይ ታሪካዊ እንቅስቃሴና እድገት በቃልም ሆነ በጽሑፍ ቀርጾ ስያሜ ሰጥቶ ለቀጣዩ ትውልዱ ያለማቋረጥ የሚያስተላልፍበት የየራሱ ቋንቋ አለው። ስለዚህ ተተኪው ትውልድም ከሕፃንነት ጀምሮ በሚያውቀው በወላጆቹ ቋንቋ ሲያስተምሩት፣ ሲነግሩት ታሪኩን፣ ባህሉን፣ እምነቱን ሁሉ ያለምንም ግራ መጋባትና ጥርጥር መረዳትና ማወቅ ይችላል። የማያውቀውን ታሪክ በማያውቀው ቋንቋ ቢጽፉለት፣ ቢያወሩለት፣ ቢተረጉሙለት ግን አንዱን ሲጥል ሌላውን በከፊል ሲይዝ በታሪኩና በባህሉ በእምነቱም ሳይቀር የተደናገረ ግንዛቤ ሊኖረው ይችላል። ከመጀመሪያው ከምንጩ ታሪኩ በተመሰረተበት፣ በተመዘገበበት፣ በተቀረጸበት በራሱ በእናቱ ቋንቋ ታሪክን ማጥናት ግን ያልተቆራረጠና ያልተዛባ የማያጠራጥር ግንዛቤን ይሰጣል። በመሆኑም ማንኛውም ኅብረተሰብ ከሁሉ አስቀድሞ ስለ ማንነቱ ማወቅ ያለበት ሀ ብሎ መናገር በጀመረበት በእናቱ አንደበት ወይም ቋንቋ ቢሆን በማንነቱ ዙሪያ ያለው እውቀት አስተማማኝ ይሆናል። ታሪካችን በቋንቋችን በሚል ርዕስ መናገር የጀመርኩት መልእክት ስለ ግእዝ ቋንቋ እንደሚሆን ሁላችሁም ቀድማችሁ
እንደምታውቁ አልጠራጠርም። ምክንያቱም በአውደ ጥናት ዘግእዝ የሚተላለፉት መልእክቶች አብዛኛዎቹ ግእዝን በተመለከተ ስለሆነ መገመታችሁ አያስደንቅም ማለቴ ነው። እውነትም ነው፣ የአውደ ጥናት ዘግእዝ ስራ የግእዝን ሊቃውንት በማሳተፍ የግእዝን ቋንቋ ማስተማርና የቋንቋውን እምቅ ምስጢር ማስተዋወቅ ነው። በአሁኑ ጊዜ የአውደ ጥናት ዘግእዝ የማስተማር እንቅስቃሴ በዓለም አቀፍ ደረጃ ብዙ ተመልካቾችን አግኝቷል። በመሆኑም የውጭ ዓለማት ተመልካቾች ስለ እምነታችንና ስለ ባህላችን በግእዝ ቋንቋ በእጅ ጽሑፍ የተጻፉ የብራና መጻሕፍት፣ የአገራችንን ታሪክ፣ ነገሥታቱ ከውጭ ዓለማት መሪዎች ጋር ስለነበራቸው ግንኙነትና የሥራ ልውውጥ በግእዝና በአማርኛ ተቀላቅለው የተጻፉ ብዙ ጽሑፎችን ወደ አውደ ጥናት ዘግእዝ ስለሚልኩ የማየት እድል አጋጥሞኛል። በአረቡ ዓለምና በምዕራቡም ዓለማት ያነጋገሩኝና ጽሑፎችንም በኢሜይል የላኩልኝ ሰዎች ነበሩ። እነዚህ ሰዎች በታላላቅ ስልጣን ካሉ ሰዎች ጋር የሚሰሩ ሲሆኑ ባለስልጣናቱ እንደላኳቸውና የመጽሐፍቱን ይዘት በአጭሩ በእንግሊዝኛ ቋንቋ እንድነግራቸው እንደሚፈልጉ ተላኪዎቹ አጫውተውኛል። ከላኩልኝ ቁርጥራጭ ጽሑፎች መካከል የቅዱሳን ታሪክ፣ የቅዱሳት መጻሕፍት ክፍሎችና ከ18ኛው መቶ ክፍለ ዘመን ጀምሮ በነበሩ የአገራችን መሪዎች ለውጩ መሪዎች የተጻፉ የአማርኛና የግእዝ ስብጥር ጽሑፎች ይገኙበታል። ከሁሉም በላይ የተደነቁበት ነገር ቢኖር አብዛኛዎቹ የክርስትና እምነት ተከታዮች አይደሉም። ነገር ግን አንዱ ሙስሊም ሲነግረኝ በጣም ታላላቅና አንድ ሰው ሊሸከማቸው የማይችል የብራና ጽሑፎች አሉ። አንድ ቀን አንዱን በእጅ ስነካው እጄ ለሶስት ቀናት ሰለለ፣ ላንቀሳቅሰውም አልቻልኩም በማለት አውርቶኛል። ሌሎች ፈረንጆች የግእዝ መጻሕፍትን በግላቸው ከግእዝ ወደ እንግሊዝኛ ለመተርጎም በመስራት ላይ እንደሚገኙ አነጋግረውኛል። ለምን ስላቸው የግእዝ ቋንቋ ቅዱስ ቋንቋ ነው ነበር ያሉት። በአጠቃላይ በመላው ዓለም ስለ ግእዝ ቋንቋ የሚያውቅ ቢያንስ የተወሰነ ግሩፕ ይኖራል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ይባላል። ይህ አባባል ግእዝ ቋንቋችን በሆነው በእኛ እየተፈጸመ ነው ብል መሳሳት አይሆንም። ምክንያቱም ታሪካችን የተመሰረተው በግእዝ ነው። የእምነታችን መጽሐፍት የተጻፉት በግእዝ ነው። ባህላችን፣ ወጋችን የተጻፈው በግእዝ ነው። በአጠቃላይ የአገራችንም ሆነ የእምነታችን ታሪክ ከምንጩ የተጻፈው በግእዝ ቋንቋ ነው። እኛ ግን አሁንም ቋንቋችንን መማርና ማጥናት፣ ታሪካችንን ከምንጩ መረዳት ተስኖን ተርጓሚና አስተርጓሚ እንፈልጋለን። ቤተ ክርስቲያን ሂደን ከግእዝ ወደ አማርኛ ወይንም ወደ ተለያዩ የአገራችን ቋንቋዎች የሚተረጉምልን እንሻለን። እጅግ አስደናቂና ማራኪ የሆነው የአገራችን ባህልና ትውፊት አሁንም በብራና መጻሕፍት በግእዝ ቋንቋ እንደተጻፉ ሳይተረጉሙ ይገኛሉ። እኛ ግን መረዳት የምንችለው በኋላ የተገኙ ከግእዝ የተወለዱትን አማርኛ ወይም በአገራችን የሚገኙ ልዩ ልዩ ቋንቋዎችን ብቻ ነው። የተጣራውን ንጹሕና ያልተቆራረጠ ታሪክ ከምንጩ መቅዳትና መጠጣት አንሻም። ለምን? ምናልባት ጥቅሙን ባለመረዳት ወይንም መማሩ የሚከብደን የማይገባን እየመሰለን ሊሆን ይችላል። ነገር ግን ይህ ሁሉ ጥቅሙን ካለማወቅ የሚወለድ ፍርሃት ነው ሊሆን የሚችለው። መቼም ቢሆን አንድን ታሪክ መጀመሪያ በተጻፈበት ቋንቋ ንቦ ማወቅና ወደ ሌላ ቋንቋ ተርጉሞ መረዳት አንድ አይነት ሊሆኑ አይችሉም። በመሆኑም ታሪካችንን በቋንቋችን ከመሰረቱ ለመረዳት ልንነሳሳ ይገባል ባይ ነኝ። ይህንን ሁኔታ በተመለከተ አንድ ማስረጃ ልንገራችሁ። አዲስ ኪዳን ለመጀመሪያ ጊዜ የተጻፈው አብዛኛዎቻችሁ እንደምታውቁት በግሪከኛ ቋንቋ ነው። ከዚያ ወደ ግእዝ፣ ከዚያም ወደ አማርኛ ተተረጎመ ለእኛ ማለት ነው። እና በእነዚህ በሶስቱ ቋንቋዎች ያለውን የትርጉም መራራቅ ለማስገንዘብ ነው አላማ። ያሁን ሙሉ ትንታኔውን ከመጽሐፍ ቅዱስ ጋር ይተዋወቁ በተሰኘው መጽሐፌ ገጽ 153 እስከ 154 ላይ ታገኙታላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ሁለተኛ ምዕራፍ 3 ቁጥር 16 ላይ ያለውን ነው።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ይጠቅማል የሚለውን አረፍተ ነገር እኔ ራሴ በማውቃቸው በሚከተሉት አራት ቋንቋዎች በግሪከኛ፣ በግዕዝ፣ በእንግሊዘኛና በአማርኛ አስቀምጨዋለሁ እና ከሁሉም ማለትም ከሶስቱ ቋንቋዎች ለመጀመሪያው ቋንቋ ለግሪከኛው ትርጉም የሚቀርበው ትክክለኛ ትርጉም የግዕዙ መጽሐፍ ቅዱስ ነው። ሌሎቹ ግን ከመሰረታዊው ማለትም አዲስ ኪዳን በመጀመሪያ ከተጻፈበት ቋንቋ ከግሪከኛው ትርጉም በጣም ራቅ ብለው ይገኛሉ። ይህ ሁኔታ ያለና የታወቀ ነው። በመሆኑም እምነታችንን፣ ባህላችንን፣ ስልጣኔያችንን፣ ጀግንነታችንን በተመለከተ የግዕዝ ቋንቋ ሊያስተምረን የሚችለውን ትምህርት ወይንም ሊያስጨብጠን የሚችለውን ግንዛቤ ማንም ሌላ ቋንቋ ሊተካልን አይችልም። በአውደ ጥናት ዘግዕዝ አማካኝነት የአገራችን ታላላቅ ሊቃውንት ስለ ግዕዝ ቋንቋ ታሪክ ይዘትና ከሁሉም በላይ ስለሚሰጠው ስጋዊና መንፈሳዊ ጥቅም በሰፊው ተናግረዋል፣ አስተምረዋል። የግዕዝ ቋንቋ የኢትዮጵያውያን የማንነት ምንጭ መሆኑ ብቻ ሳይሆን ለአፍሪካውያንም አኩሪ ታሪክ መሆኑን ሊቃውንቱ በጥናታቸው ያትታሉ። ከእነዚህ ሊቃውንት መካከል የተወሰኑትን ለመጥቀስ ያህል በደብረ ሰላም ቅዱስ ሚካኤል ካቴድራልና በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የትርጓሜ መጻሕፍትና የቅኔ መምህር የሆኑት ለ48 ዓመታት በማስተማር ላይ የሚገኙ ታላቁ ስመጥር ሊቀ ሊቃውንት ያሬድ ካሳ የግዕዝ ቋንቋ ደግሞ ከዓለም ካሉት ቋንቋዎች አንደኛ ቋንቋ ነው። ዓለም ያወቀው ቋንቋ ነው። ለምርምር የሚሆን ቋንቋ ነው። ለጥናት የሚሆን ቋንቋ ነው። በብዛት ሀብት ያለው ቋንቋ ነው። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜና የቅኔ መምህር የሆኑት መጋቤ ሐዲስ እሸቱ አለማየሁ የግዕዝ ቋንቋ ደግሞ ከዓለማዊ ነገር ጋር ከመያያዝ ይልቅ ከመንፈሳዊነት ጋር፣ ከሃይማኖት ጋር፣ ከፈጣሪ ጋር የሚገናኝ ስለሆነ አንድ ሰው የግዕዝ ቋንቋ እያጠና ነው ማለት በተዘዋዋሪ ከእግዚአብሔር ጋር እየተገናኘ ነው ማለት ነው። በአላማጣ ደብረ መድኃኒት ኢየሱስ ቤተ ክርስቲያን ከ500 በላይ የሆኑ የቅኔ ተማሪዎችን በማስተማር ላይ የሚገኙ ታላቁ የቅኔ ምሁር መምህር ናሆም ግዕዝ አምላካዊ ጓሄ ዘፈጠረ ኩሎ ግዕዝ አምላካዊ ጓሄ ግዕዝ መብራት ነው። በዚሁ ደብር የዜማ ትምህርትን በማስተማር ላይ የሚገኙት የድጓና የዝማሬ መምህር የሆኑት መምህር ገብረ ጻድቅ አብርሃ በቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ የልሳነ ግዕዝ መምህር የሆኑትና በግዕዝ ትምህርት ብሔራዊ እንቅስቃሴ ላይ ታላቅ ጥናትን በማካሄድና ቋንቋው እንዲስፋፋ ጥረትን በማድረግ የሚታወቁት መምህር ረዘነ ኪዳኔ የኢትዮጵያ ልጆች ሊማሩት ይገባል፣ ይሄ አማራጭ አይደለም ግዴታ ነው ለኔ። ምክንያቱም እንደ ሀገር እኛ ሀገር ነን ስንል ከማንም ውርደት ለመዳን ልሳነ ግዕዙን መጠበቅ ተወዳዳሪ የለውም። እንዲሁም በታይካ ነገስት በአታለ ማርያም የመምህራንና ቀሳውስት ማሰልጠኛ ትምህርት ቤት የሚገኙ ልዩ ልዩ ሊቃውንትና ሌሎችም አባቶች ይገኙበታል። እንደሚታወቀው አውደ ጥናት ዘግዕዝ የሚባለው ከስድስት ዓመታት በላይ የግዕዝን ቋንቋ በዓለም አቀፍ ደረጃ በተለያዩ የሕዝብ መገናኛዎች አማካኝነት ዘመኑ ያፈራልንን አመች የጥበብ ውጤት ወይንም ቴክኖሎጂ በመጠቀም ፍላጎት ያላቸውን ሁሉ ሲያስተምር የቆየና ወደፊትም የሚቀጥል የመማሪያና ማስተማሪያ ድረገጽ ነው። ትምህርቱን የማስተምረው ራሴ በጻፍኩት ልሳነ ግዕዝ የጋራ ቋንቋችን በተሰኘው መጽሐፌ መሰረት በመሆኑ አንድ አስተማሪ ደግሞ ራሱ በጻፈው መጽሐፍ ማስተማሩ ትምህርቱን ቀላልና የበለጠ ግልጽ ስለሚያደርገው የአውደ ጥናት ዘግዕዝን ተፈላጊነት ከፍ ያደርገዋል ብዬ አምናለሁ። ወደፊትም ቢሆን የግዕዝን ቋንቋ ለቋንቋው ባለቤቶች ለመመለስ በአውደ ጥናት ዘግዕዝ በኩል የአጭርና የረዥም ጊዜ እቅዶች ተዘጋጅተዋል። እቅዶቹ በሚቀጥለው ዝግጅቴ ይቀርባሉ። ምናልባት እስከ ዛሬ በአውደ ጥናት ዘግዕዝ ይሰጥ የነበረው ትምህርት በነፃ ነበር። አሁን ግን ክፍያው በጣም ትንሽ ቢሆንም ክፍያ አለው። በመሆኑም የሚከታተለው ሰው በነፃ ሲማር ከነበረው ጋር ሲነጻጸር በቁጥር በጣም ትንሽ ነው። አንድ ነገር የተገነዘብኩት ቢኖር ግን በጣም የምንፈልገውን ማንኛውንም ነገር
ወይንም እውቀት ማግኘት ስንሻ በነጻ ሳይሆን የሚገባውን ነገር ከፍለን መሆኑ የምንፈልገውን ማግኘት ምኞታችንን ማሳካት እንደሚያስችለን ነው። ይህንን ለማለት የቻልኩት ያለ ምክንያት አይደለም። በአውደ ጥናት ዘግዕዝ በነጻ ሲማር የነበረው የተማሪ ቁጥር ከ7000 በላይ ነበር። ግን ከነዚያ ሁሉ በትምህርታቸው አንድ ያየሁት የሚያረካ ውጤት አልነበረ። አሁን ያሉት ተማሪዎች ወደ 70 አካባቢ ይሆናሉ። ከጀመሩም ገና 4 ወራት አካባቢ ነው። በችሎታቸው የማየው ለውጥ ግን በጣም ተስፋን የሚሰጥ ለውጥ ነው። ስለዚህ አስተማሪም ሆነ ተማሪ ትኩረት ሰጥቶ ማስተማርና መማር የሚችለው ተማሪው ለሚፈልገው ነገር ፍላጎቱ ገፋፍቶት የሚከፍለው መስዋዕት ሲኖረው፣ አስተማሪውም ተመጣጣኝ እንኳን ባይሆን የድካሙን ዋጋ ሲያገኝ ብቻ ነው። ይህ የማይታበል ሰብአዊ ባህሪ ነው። በመሆኑም በእኔ ግንዛቤ ሁላችንም ይህንን ቅዱስና የጥበብ ቋንቋ የሆነውን ሀብታችንን ለማወቅና ለማሳወቅም ጠንክረን መስራትና መስዋዕት መክፈል ይገባናል ባይ ነኝ። በዚህ ዝግጅቴ ሳላወሳው የማላልፈው ቢኖር የግዕዝ ቋንቋ ምሁራን ከመቼውም ጊዜ በበለጠ መልኩ ቋንቋውን ወደ ነበረበት ለመመለስና የቋንቋው ባለቤቶች የሆኑትን ኢትዮጵያውያንን ተጠቃሚዎች ለማድረግ በአስደናቂ መልኩ እየሰሩ እውቀታቸውን በመጽሐፍት እየቀረጹ ለመማሪያና ማስተማሪያ አገልግሎት እያቀረቡ ይገኛሉ። ለምሳሌ ያህል ጥቂቶቹን ለመጥቀስ ከብዙ ጊዜ በፊት ጀምረው በልዩ ልዩ የእውቀት ደረጃ የሚገኙ ሁሉ ሊጠቀሙባቸው የሚችሉ ልዩ ልዩ የግዕዝ ቋንቋ መማሪያ መጽሐፍትን ያዘጋጁ ዜና ማረቆስ እንዳለው የረዥም ጊዜ ጥናት ውጤት የሆነውንና በዓለም አቀፉ በእንግሊዘኛ ቋንቋ ጭምር የተጻፈውን ትንሣኤ ግዕዝ የተሰኘውን መጽሐፍ ያዘጋጁ መምህር ደስ የቀለብ መርሆ ሰዋሱ ዘልሳነ ግዕዝ የተሰኘውን የመማሪያ መጽሐፍ ያዘጋጁ የቅዱስ ሥላሴ መንፈሳዊ ኮሌጅ መምህር የሆኑት ዘርአ ዳዊት አድሃና መጽሐፈ ታሪክ ወግስ የተሰኘውን መጽሐፍ ያዘጋጁ መምህር አፈወርቅ ተክሌና ሌሎችም በዚህ ላይ ስማቸውን ለመጥቀስ ባለመቻሌ እንጂ በጣም ብዙ ሊቃውንት ስለ ግዕዝ ቋንቋ ጽፈዋል፣ አሁንም እየጻፉ ይገኛሉ። በዚህም ልናመሰግናቸው በስራዎቻቸውም ልንጠቀም ይገባል። ከሁሉም በላይ በሃይማኖት በጎሳና በፖለቲካ ሳትለይ ለሁሉም ኢትዮጵያዊ ከፊደል ጀምራ የሀገሩን ታሪክ ያስተማረች የግዕዝን ቋንቋ ጥንታዊነቱን ታሪካዊነቱን ሳይለቅ በሕያውነቱ ጠብቃ ከትውልድ ወደ ትውልድ እያስተላለፈች የነበረች ያለችና የምትኖር የኢትዮጵያ ሕዝብ ባለውለታ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ውለታ ትውልድ ሊዘነጋው የማይችል ሀቅ መሆኑን ሳልጠቅስ አላልፍም። አሁንም ሆነ ወደፊት ያለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገራችን ጥንታዊ ታሪክም ሆነ የግዕዝ ቋንቋ ከባህር የወጣ አሳ ነው። ምክንያቱም ቤተ ክርስቲያናችን ታሪካችን በሕያውነት የሚኖርባት ሰፊና ንጹህ ባህር ናት። በጣም አስደናቂውና አዲሱ ነገር የግዕዝ ቋንቋ እድገትና ዝና፣ ታሪክና ጥቅም፣ ቅዱስነትና ምስጢራዊነት በተለየ መልኩ በብሔራዊም ሆነ በዓለም አቀፍ ደረጃ ጎልቶ የታየበት በብዙሃኑ ዘንድ ትኩረትን ያገኘበት ጊዜ አሁን መሆኑ ነው። ይህንን የግዕዝ ቋንቋ አስደናቂ የሆነ ዳግም ትንሣኤ የተመለከቱ ሁሉ እግዚአብሔር አንድ ምስጢር አለው እያሉ ይገኛሉ። እኔ ራሴን ጨምሮ እግዚአብሔር ሊሰራው ያቀደው ስራ እንዳለ ይሰማኛል። ምክንያቱም የግዕዝ ቋንቋ የእግዚአብሔር መሳሪያና ቅዱስ ቋንቋ መሆኑ እንኳን ለእኛ ለኢትዮጵያውያን ለውጭ ዓለማትም ግልጽ ነው። ብዙ ጽፈውለታል፣ ተናግረውለታል። አሁንም ቢሆን የግዕዝን ቋንቋ ማወቅ ከአምላክ ጋር ከእግዚአብሔር ጋር መነጋገር መቻል ነው ብለው የሚያምኑ ፈረንጆች በዓለማችን አሉ። ፕሮፌሰር ባየ ኢማም የተባሉት በአዲስ አበባ ዩኒቨርሲቲ የስነ ልሳን ባለሙያ ስለ ግዕዝ
ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን በሰጡት ቃለ ምልልስ ስለ ግዕዝ ቋንቋ ሳይንሳዊ ጥቅምና አጠቃቀም ከኛ ይልቅ የውጭ ዜጎች የበለጠ እንደሚጠቀሙበትና ስለ ቋንቋውም በጠቅላላ ቋንቋው በመንፈሳዊም ሆነ በስጋዊው ጥበብ ምን ያህል ዘርፈ ብዙ ጥቅምን እንደሚሰጥ ወይም እንዳለው እንደሚከተለው ይገልጹታል። ለስነ ልሳን ሳይንስ ጠቀሜታነቱ በተለይ ግስ የእርባታ ስርዓት፣ የሐረግ አወቃቀር ስርዓት እና የቃል አዳዲስ ጽንሰ ሐሳቦችን ለመግለጽ የምንፈልገውን ቃል የምናገኝበት እና ስርዓቱን ተጠቅመን አዳዲስ ስያሜዎችን የምናወጣበት ቅርሳችን ስለሆነ ለሳይንሱም ለአጠቃቀሙም ጠቀሜታው በጣም የጎላ ነው። በስነ ልሳን መስክ የተሰማራን ሰዎች ለብዙ ጊዜ የግዕዙን ስርዓት አላየነውም ነበር። ያዩት የውጭ ሀገር ምሁራን ናቸው እና ከኑዶልፍ ጀምሮ 17ኛው ክፍለ ዘመን ጀምሮ እስካሁን ድረስ በዋናነት የግዕዝን ሰዋሰዋዊ ስርዓት ሳይንሳዊ በሆነ መልኩ ድርሳኑን በመተርጎም፣ በማሳተም፣ በማወዳደር ከሌሎች የሴም ቋንቋዎች በተለይ ከአረብኛና ከዕብራይስጥ ጋር ከሲሪያክም ጋር እንደዚሁ በማነጻጸር ብዙ የሰሩበት የአውሮፓ ምሁራን ናቸው። ለግዕዝ ቋንቋ ባለቤት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ነች። ሌላ ማንም አይደለም። እንደ ባለቤት የግዕዝን ቋንቋ ምስጢራት ከጽሁፎቹ በማውጣትና በመረዳት እና ለተለያየ ተግባራት በመዋል አንጻር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሳትሆን የውጮቹ ሃይማኖታዊም ሃይማኖታዊ ያልሆኑም የምርምር ተቋማት ናቸው። በተለያየ ምክንያት ሰነዱ ከ16ኛው ክፍለ ዘመን ጀምሮ በተለያየ ምክንያት ከሀገራችን እየወጣ የሚገኘው በውጭ ሀገር ነው። እኔ ብዙ ቦታ ሄጃለሁኝ። በሄድኩበት ቦታ ሁሉ የማየው የግዕዝ ድርሳናት በየቤተ መጽሐፍቱ አለ። አንዳንዶቹ ዝም ብለው ያስቀምጡታል፣ አንዳንዶቹ ግን በደንብ አጥንተውት ይሰሩበታል። እና ድርሳናቱ ያልያዙት ነገር የለም። ሰው ሃይማኖት ብቻ ሃይማኖታዊ የሆነ ነገር ብቻ ተአምራት፣ ገድላት ብቻ የያዘ ይመስለዋል። እዛ ውስጥ ማህበራዊ ጉዳዮች አሉ፣ ፖለቲካዊ ጉዳዮች አሉ፣ ባህላዊ ጉዳዮች አሉ፣ ሳይንሳዊ ጉዳዮችም አሉ። ስለ ስነ ከዋክብት አለ፣ ስለ አካላት እንቅስቃሴ ህግጋት ሁሉ አለ፣ ስለ ተለያዩ ፈውስም አለ። የሌለው ነገር የለም፣ ሃይማኖት ብቻ አይደለም። እና ያን ከኛ ይልቅ የውጮቹ የተጠቀሙበት ይመስለኛል። ምናልባትም አንዳንዶቹ እንደሚገምቱት ለዘመናዊው የህክምና የመድኃኒት ቅመማ መሰረት የእኛ መዛግብት ሳይሆኑ አይቀሩም። እዛ ውስጥ ያልተጠቀሰ እጽዋት የለም፣ ያልተጠቀሰ ስራ ስር የለም። እኛ ግን የእኛ ስለሆነ ይመስለኛል ፍላጎታችን ከመናገር ያለፈ ብዙ አይሄድም፣ አይራመድም። በመሆኑም ቋንቋችንን የራሳችን ልናደርገው ይገባል። ለቋንቋችን ተርጓሚና አስተርጓሚ አንሻም። ቋንቋችንን እንማራለን፣ እናውቃለን። ታሪካችንን ከምንጩ እየቀዳን ተተኪውን ትውልድ ተተኪውን ተክል እናጠጣለን። ቤተ ክርስቲያን ሂደን ለግዕዛችን ለእናታችን ቋንቋ ተርጓሚና አስተርጓሚ አንሻም። በማኅበራዊ ሕይወት ረገድም ቢሆን የግዕዝ ቋንቋ የሚያስተሳስረንና የሚያዋህደን ቋንቋ ነው። የሚያስተምረንም መልካም ስነ ምግባርን፣ ቀና አስተሳሰብን፣ ምድራዊና ሰማያዊ ጥበብን ብቻ ነው። ምክንያቱም ቋንቋው ራሱ እግዚአብሔር በወዳጆቹ አማካኝነት በሰጠን ፊደላት የተዘጋጀ ቅዱስ ቋንቋ ነው። በግዕዝ ቋንቋ የተጻፉ ጽሑፎች ሁሉ ማራኪና የማይሰለች የሚያጽናናና እንዲሁም መንፈስን የሚያድስ ዜናን የሚያበስሩ ናቸው። አውደ ጥናት ዘግዕዝ እስካሁን አንደኛና ሁለተኛ ዙር የግዕዝ ቋንቋ ትምህርትን በመክፈት ከፊደል ታሪካዊ አመጣጥ ጀምሮ በማስተማር ላይ እንገኛለን። አሁን ደግሞ በዚህ ዓመት የመጨረሻውና ሶስተኛው ዙር በዛሬው ዕለት ተጀምሯል። በዚሁ በሶስተኛው ዙር
መጀመር የምትፈልጉ ሁሉ ፈጥናችሁ ተመዝገቡ። ምናልባት የአንድ ወይንም የሁለት ቀናት ትምህርት ነው የሚያልፋችሁ። እሱን በግል በስልካችሁ እልክላችኋለሁ። ስለዚህ ምንም ነገር ሳይቀነስባችሁ መማር ትችላላችሁ ማለት ነው። ስለዚህ በዚህ ሳምንት ውስጥ አብራችሁ መጀመር ትችላላችሁ ማለት ነው። ያለፋችሁን ሁለት ትምህርት በግል ይላክላችኋል። ይህ ሶስተኛው ዙር ካለፋችሁ ግን በተለይ ከመጀመሪያው ከፊደል መጀመር የምትፈልጉ ሰዎች በዚህ ዓመት መጀመር አትችሉም። መጀመር የምትችሉት በሚቀጥለው በ2019 ወይም በ2011 ነው። ስለዚህ አሁን መጀመሩ የተሻለ ይመስለኛል። በአውደ ጥናት ዝግእዝ የቋንቋውን ምሁራን በማሳተፍ ማስተማራችንን እንቀጥላለን። ለቋንቋችን ተርጓሚና አስተርጓሚ አንሻም። ራሳችን ተርጓሚ፣ ራሳችን አስተማሪና ራሳችን አስተርጓሚና ተራኪም እንሆናለን። ታሪካችንን በቋንቋችን እንጽፋለን፣ እናስተምራለን። ወስብሐት ለእግዚአብሔር ለዛ አብጽሐነ እስከዛቲ ሰዓት አሜን። እም አውደ ጥናት ዘግእዝ